ዋንጫ ክለቡ ታዱኛቲን ፍሉሚኔንሴን ክለባ ኢጂፕቲ አልሃሊ እንጅፋቹዳን ጥሙራፍ ገሄ አራ ማንቸስተር ሲቲን የሮጀል ቀባቲ ዋንጫ አፍደር ቡዳፍ ኡራዋ ሬድ ዳይመንድ ሶሊ ሙርከታ ለኢሳን ማንቸስተር ሲቲ ፔፕ ጓርዲዮላን ዋይ ሙርከታ ኬኛ ኦዴፈኑ ጋይን ቀቡጀዳኒ አባባ ለማዩ ዋንጫ ክለቡ ታዱኛ በረኩማ ለማፊ ዲግደሚ ሰዲ ሳውዲ አረቢያ ጅዳ ቲቶርጎማ ጅሮን ክለቢን ብራዚል ፍሉሚኔንሴን በከቡ አፍሪካ ፊ ኢጅፕት አልሃሊ ጎሊ ለማፊ ዜሮን እንጅፈቹን ጥምራፍ ከሄ ደቂቃ ቱርባተሚ ተቆፈረቲ ለሚን ኮሎምቢያ ጆና ሪሳሩ ኩታ ፔናልቲን ጎሊ ገልቼን ፍሉሚኔንሴ ዱርሰ ቀበቺሴ ደቂቃ ሰገል ተመፋተሞ ጆን ኬኔዲ ኩባ ማርቲኔሊ ሚጄ ሴፍ ገልቹን ፍሉሚኔንሴን አልሃሊ እንጅፈቹን የሮ ጀልቀባፍ ዋንጫ ክለቡ ታዱኛ ከናን ጥምራፍ ከሄ ከነዱረ ሪያል ማድሪድ ወሊን ኢሮ አፉር ዋንጫ ክለቡ ታዱኛ ሻምፒዮኒ ከንቴ ማርሴሎን ሰሞ ክለብ በየሳ ፍሉሚኔንሴ ወሊን ጥምራፍ ደርቢ አራሲቲ ፉን መርሳ ወለካ ጥምራን ሻምፒዮን አውሮፓ ማንቸስተር ሲቲ እንገልገለ ሰዓት ይሰድራ ይገሉን ክለብ ጃፓን ኡራዋ ሬድ ዳይመንድስ ወሊን ሙርከታ ኡራዋ ሬድ ዳይመንድስ ዋንጫ ክለቡ ታዱኛ ከናን መርሳ ለመፋን ክለብ ሜክሲኮ ሊዮን ጎሊ ተኮፊ ዜሮን እንጅፈቹን መርሳ ከናፍ ገሄ ፕሪሚየር ሊግ ኢንግላንድን ዲህኝ እንጅፈቹን ከነቱልፋቴ ማንቸስተር ሲቲን አረንጅ ፈናን ሴና ክለብቻን ቢሮ ጀልቀባፍ ዋንጫ ክለቡ ታዱኛን ጥምራፍ ገሁ ምርከኔ ፈታ ኡራዋ ሬድ ዳይመንድስ አኩ ማንቸስተር ሲቲ ዋንጫ ክለቡ ታዱኛ ከናን ጥምራፍ ደርቤም ቤኩ ሰባባ ሚዳማን ኢሮዴራፍ ድሬ ፈጋቴ ከንቱሬ ተበታን ሰረግዱ ማንቸስተር ሲቲ ኬቨን ደብሮናን ቀሪቸ ወሊን ገረ ሳውዲ አረቢያ የመሉን ከላይ ሰሚሴንሶ ተክለብቻ ወሊን ሻከሌራ ሚዳማን ሰንበተ ደርቤ ሲቲ ከንን ተጃጀለ ኤርሊንግ ሃላንድ አረዮ ተበቹ ባቴ ተሪ ማንቸስተር ሲቲን ጥምራፍ ኬኛን የተበተ ጀዳን ፔፕ ጋርዲዮላን ዋንጫን ክለቦታ አዱኛ ኩን በረዶርጎሚ ኩመለማ ፊዲግ ደሚሽን ራይገሉን ቢፋራን ኢርማና ክለቦታ ገረሶዶሚ ለማቶል ጉዲሲውን ዶርጎመ ጀደሜ ዶርጎሚ ሃራ ከነነሙ ተሞርመን ኬሳ ተኮተው ባዶስ ከንጀነን ሊንጊሳ ማንቸስተር ሲቲ ፔፕ ጋርዲዮላን ገሩሙ ኢሮ ሲሪ ሚቲ ከንድርጎሙ ጀደን ጋርዲዮላን ተብቻን ዱረዋይ ሙርከታ ሳኒ ያደ ኬነኒን ጡምራፍ ገውን ልፋታዳ ወዴፈኖ ዋይ ክለበ ኡራዋ ሬድ ዳይመንድስ ጋሃተ ይነርገኔ ቀሩ ኩባ ሚላ ጃፓን ኬሰቲ ጭማዳ ጀደን ዋንጫ ክለቦታ ዱኛ ከናን ማንቸስተር ሲቲ ነረንጅ ፈነን ጅማ ተዱፉ ክለበ ብራዚል ፍሉሚኔንሴ ወሊን ሻምፒዮን ማፍ ሙርከታ ሻምፒዮን ኢጅፕት አልሃሊን ሀረ ማንቸስተር ሲቲ ፊ ክለበ ጃፓን ኡራዋ ሬድ ዳይመንድስ ኬሳ ከማሚ ወሊን ጅማቱ መሰደር ካፍ ተበታ qui vient terminer cette rencontre à la 90e minute. ላሊጋ ስፔንን ጂሮናን አላቬስን ጅፈቹዳን ዱርሱማ ሊግ ቻት ዴቤ ተበጡ ሙራት ወርቤ ኩዳ ቶርበፋ ላሊጋ ስፔንን ጂሮናን ድሬሳ ስታዲዮ ሞንትሌቪቲን ጎሊ ሰዲፊ ዜሮዳን አላቬስን ጅፈቹን ዱርሱማ ሊግ ቻት ሪያል ማድሪድ ድራ ዴቢሴ ፉዳቴራ ተበታን ሰረፉል ድራ ለሚ ዩክሬን አርቴም ዱቪክ ተባፊ ፔናልቲ ዳን ጎሊ ለማዮ ገልቹ ፖርቱናሞ ጎሊ ሰደፋ ደበሌራ በረከና ሞርከታ ሳር ሪያል ማድሪድ ቁፋን ከመዋሜ ጂሮናን ቀብጢ ለማን ሪያል ማድሪድ ጃሉዳን ቀብጢ ፍርተም ያፍሪን ሊግ ቸዱርሳ ጅራ ሻምፒዮን ኢንዶርጎምቻ ባርሴሎናን ቀብጢ ሰገሊን ጂሮና ዳንጫለሙን ሰደርካ ሰደፋረ ጅራ ቶርቤ ኩዳ ሰዴት ተፋ ሊግ ቻን ተባራ ራይ ቫይካኖን ቫሌንሲያ አትሌቲኮ ዲ ማድሪድ ሄታፌ ግራናዳን ሲቪያ ወሊን ተበተኒኔ ገለማ ሴሪያ ኢታሊ ቶርቤ ኩዳ ጃፋነሙ አታላንታን ጎል ያፍሪፍ ዜሮ ዳን ሰለርኒታና ሟቹን ቀብጢ ድግደሚጃን ሰደርካ ቶርበፋቱል ፌራ ቡንደስሊጋን ጀርመን ተቦኒ ጡሙራ በረኩመ ለማፊ ድግደሚ ሰዲ ሀራፊ ቡሩ ተበተሙ ቶርቤ ኩዳ ጃፋ ወለካ ሊግ ቻቲን ሀረ ሲግናል ኢዱና ፓርክቲ ብሩሲያ ዶርትሙንድ ማይንዝ ወሊን ተበታ በረደርቤ ዋንጫፍ ሞርከቻ ከንቱሬ ዶርትሙንድ በረከነገሩ ጎም ሰገዳና ገርሲ ሱዳን ዱርሳ ሊግ ቻ ባየር ሊቨርኩሰን ራ ቀብጢ ኩዳ ሰዲን ፈጋት ያርገማ ሰንበተ ደርቤ አውስበርግ ወሊን ቅጠከንበይ ዶርትሙንድ ገረንጅ ፈኖት ዴቡዳፍ ገልገለ ሳቴ ፍሪፊ ደቂቃ ፍርተሚሸኒቲ ማይንዝ ወሊን ተበታ ቀብጢ ሶዶሚ ለማን ሰደርካ ሰደፋረ ከንጅሩ አርቢ ሌብዝ ሽሙ ድሬ ሳኒን ድሬዳን አለ ወልደር ብሬመን ወሊን ተበታ ተበከናን አርቢ ሌብዚ ሾንጅ ፋቴ ቀብጢ ሳሶዶ ሚሸኒን ጋቹዳን ባየር ሙኒክ ሰድር ካለ መፋረጅሩን ቅጣቹ ደንዳ አሩማ ሆፌኔም ደርምሽታት ወሊን ተበታ በሮዶርሳ ሊግ ቻ ባየር ሊቨርኩሰን በሁም ባየር ሙኒክ ሞ ገረ ኦል ቮልስ ዋገን አሬና ኢማሉዳን ቮልስበርግ ወሊን ተበታ ዋንጫ ኮፓ ኢታሊያ መርሳ ገሬ ኩደ ጃህር ማችሱን ሞ አራል ከንሳቲ ሸኒቲ ናፖሊን ፍሮንሲኖኒ ወሊን ተበታ ሻምፒዮኒ ስኩዴቶ ናፖሊን በረከነ ሴሪያ ዳን ጎም ሰገዳና ገርሲ ሳጅሩስ ዶርጎሚሌ ቢየ ኬሳፊ አውሮፓን ገሩ ኢማለ ጋሪ ረተርገማ ቦሩሞ ኢንተር ሚላን ቦሎኛ ወሊን ተበታ
ዋንጫ ካራባው እንግላንድ ኑሰጡ ሙራቲን ቼልሲ ኒውካስል ዩናይትድ ወሊን ተበታ ተቦኒ ካራባው እንግላንድ ኑሰጡ ሙራ ሐራፊ ቦሩ ተበተሙን ክለቦኒ ወለካጡ ሙራቲቭ ደርበነደበው ቼልሲን ሃረስታንፎርድ ብሪጅት ኒውካስል ዩናይትድ ወሊን ተበታ አከ ሱፐር ስፖርት ጋባሴት ኒውካስል ሞርኪ ሐረ ቼልሲ ወሊን ቀቡካናፍ ተበቶታ ሙርቴሶ ክለብቻ ሚዳ ማነበራ ተበሊግቻ ድል በተደርቤ ኒውካስል ፉላም እንጅፈቲን ከሚዳሜ ተበታን ሰረረት ሳፋ ቢያን ሻሪፊ ከንሰረረ ግዱ ጆሊንተን ጨራን ተበከናፍ ገዊሳኒ ድባተውሳ ሌንጅሳ ኒውካስል ኤዲ ሃው ሂማኒሩ ተበታን ሰረረ ፉልድራ አሌክሳንደር ኢሳቅ ሚዳሜ ሰሙዳቲን ተምኒ ድል በታጀለ ደርቤ ተባሐራ ከናፍ ገውኒሳ ምርከኖፍኔ ሌንጅሳን ቼልሲ ሞሪሺዮ ፖቼቲኖን ዋንጫ ጀልቀባሳኒ ያከርገተኒፍ ተበቶኒ ክለብቻ ሲዮሚናን ተበቿ ከቀበነኪከን ተብቺ ሃልከንሳቲ ሸኒት ተበተማ አሮማ ኤቨርተን ፉላም ፖርትቬል ሚድልስ ብራውሊን ሙርከቱ በሩ ሊቨርፑል አንፊልድ ሮዲት ዌስት ሃምን ስመታ ማንቸስተር ሲቲን ወልዳ ኩባ ሚላ እንግላንድ ይነደበሜ ተበፕሪሚየር ሊግ እንግላንድ ቶርቤ ኩዳር ፈፋን ማንቸስተር ሲቲ ፊ ቶትናም ሆትስፖር ጎሊ ሰዲቅ ጣንጡ ሙራን ረት ተበቶኔ ሲቲን አሙሰሂም መለ አገርሲሰኒሩ ጀዳሙን ክለብቺ አደቢ ማለቃፍ ሳጥለሜ ተበሰናን ኤርሊንግ ሃላንድ ደበለቴ ተበቶኔ ብሮስ ሙርቲ አባ ሙርቲቻ ሳይመን ሁፐር ሙርሙሳኒ ኒቤከማ ሙርኪሰናን ኤርሊንግ ሃላንድ ረት በሌሳን ሆጀተሙን ወልቀበቴ አባ ሙርቴ ተብቻ ፍሬምቢያ ፉፉዳን ተብቻ ዳብሲሱሳኒቲን ተበቶታ ማንቸስተር ሲቲ ደለንሲሴራ ሰበቢኒሳስ በተለ ፍሬምቢን አፉፋሜ ሰነቲን ጃግሪሊስ ጨራ ጎሊ ገልቹ አርገቴ ቱሬ አባ ሙርቲቻ በሌሳ ጀልቀበ ሆጀተሜፍ ተብቻ ዳብሲሰኒሩ ከናፍ ክለብቺ ናሙሳ በዳ ተበቶኒሳ ሙልዲሰኒፍ ፓውንዲ ኩመዲበቶ ኮፊ ኩመዲግ ደማ ከከፈሉ ወልዳ ኩባ ሚላን ግላንዲን እትሙርታይራ ቶማስ ሙለር ወሊገልቴ ባየር ሙኒክ ወሊን ቀቡድ ኤሬሱ ፎሊገሌ ተበታም ቡሌስ ባየር ሙኒክ ቶማስ ሙለር ወሊገልቴን ክለብቻ ወሊን ቀቡ ወጠበጂ ዱፉጡ ሙራ ሙሳቲን ድራ ወጋቱ ኮደበለቹ ዳፍ ወሊገሉ ንፍሰሜራ ቶማስ ሙለር ማንቸስተር ዩናይትድ ኢፍ መለቴ ሱመለጀ ዳማቱሩስ አንጋ ወጠበጂ በረኩመ ለማፊ ድግ ደምሸኒት ሙኒክ ቱሩ ዳፍ ሙርቴሴራ በረዱፉ ኡሙሬ ሶዶ ሚሸን ከንጉቱ ተውስ ሰረረፉ ድራረቲን ሃሪኬን ወሊን ክለብቻ ዴገሩ አከደንደው ተብደተሜራ ወጎታ ኩደሸን ደርበኒፍ ገሬ ጀልቀባ ባየር ሙኒክ ኢፍ ተበቻ ዋንጫ ቡንደስሊጋ ጀርመን ኩደ ለመ ቻምፒየንስ ሊግ ለመ ደበለቴ ዋንጫ ዋንሶዶ ሚለመ አርገቴራ አመስ ወጎታ ደበለታቲፍ ባየር ሙኒክ ወሊን ቱራ ጀዳሙዳ ነብደተማ